የኃጢአትን ምንነትና በሕይወታችን ኃጢአትን ከአዳም ተቀበል የምንለው ኃጢአት በምን መልክና ሁኔታ እንዳለ እንድናይ የሚያደርግ ትምህርት ነው ያየ ነው። ስለዚህ ከቁጥር 12 ጀምሮ ያንን ብዙ መድገም የለብኝም፣ በጣም በቂ ነገር ያየን ይመስለኛል ለዚህ ክፍል። ይሁን እንጂ ከቁጥር 12 ጀምሮ እስከ 17 ድረስ ያለውን ሀሳብ ዛሬ ለመመልከት እንሞክራለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና፣ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንድም በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። እግዚአብሔር የተመሰገነ ይሁን። በዚህ ክፍል ውስጥ በጣም ቤዚክ የሆነ በክርስትና ሕይወት ውስጥ በጣም መሰረታዊ የሆነ ትልቅ ነገር ነው የምንማረው እና ሁለት ሰዎች በዚህ ውስጥ ተጠቅሰዋል። አዳምና ኢየሱስ ክርስቶስ እና የሰዎች ልጆች እድል ፋንታ ወሳኝ የሆኑ ሁለቱ እንደሆኑ ያመለክተናል። እና በተለይም ቁጥር 14 ላይ በመጨረሻው ላይ ስንመለከት ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ሲል ይመጣ ዘንድ ላለው የሚለው ኢየሱስ ክርስቶስን ሲናገር ነው የምናየው። ምክንያቱም ከቁጥር 15 ጀምሮ ሲነጻጸሩ የምናየው አዳምና ኢየሱስ ክርስቶስ ናቸው። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና በሚልበት ጊዜ አዳም የሰው ልጆች ሁሉ ወኪል ሆኖ እሱ በሰራው ስህተት በመረጠው ምርጫ እና ባመጣው ኃጢአት በዘሮቹ ሁሉ ላይ ያስከተለውን ነው የሚያመለክተን እና ምክንያቱም ንጽጽሩን ስንመለከት በአንዱ እያለ የሚላቸው ነገሮች ብንመለከተው ይህንን ሁኔታ ጉልቶ ያሳየናል። ይመጣ ዘንድ ላለው ለእርሱ አምሳሉ ነው የተባለለት ኢየሱስ ክርስቶስ ደግሞ በአንጻሩ ከእሱ መታዘዝ የተነሳ ከጌታ ኢየሱስ ክርስቶስ መታዘዝ ከእሱ ጽድቅ የተነሳ ልክ አዳም በኃጢአቱ በአንዱ ኃጢአት ሞትን በሰዎች ልጆች እንዳነገሰ ኢየሱስ ክርስቶስ ደግሞ በታዘዘው መታዘዝ ሕይወትን እንደሚያነግስ ነው ይሄ ትምህርት የሚያስተምረን። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን መነጻጸር በጥሩ ሁኔታ ለማየት እንድንችል ከቁጥር 15 ጀምሮ ያሉትን እናያቸዋለን። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም ይላል። ስለዚህ እነዚህ አዳምና ይመጣላል ዘንድ ላለው አምሳሉ የተባለውን ማነጻጸር ሲጀምር ሁለቱን የአዳምን በደል በክርስቶስ ያለውን ስጦታ አድርጎ ይነግረናል። አዳምን በደሉ በጌታ ደግሞ ስጦታ፣ ነገር ግን ስጦታው እንደ በደሉ መጠን አይደለም እንደዚያው አይደለም ይላል። ስለዚህ ሁለቱ ምንም እንኳን በአምሳልነት አዳም ሊመጣ ዘንድ ላለው አምሳል ቢሆንም በአዳም የመጣው በደልና አዳም አምሳል ሆኖ የሚታይለት ክርስቶስ የሚያመጣው ስጦታ የሚመጣጠን አይደለም ይላል። ግልጽ ነው። ባጭሩ ብንመለከት አዳምና ኢየሱስ ክርስቶስን እንዲሁ እንኳን ብናስተያይ መጠናቸው አንድ አይደለም። አዳም ከምድር አፈር የተበጀ ምድራዊ ፍጡር ነው።
ኢየሱስ ክርስቶስ ግን ከየት ነው? ከሰማይ ነው። ይህንን ሁኔታ በሁለቱ መካከል ያለውን ንጽጽር አንደኛ ቆሮንቶስ 15 ላይ ብታዩ በጥሩ ሁኔታ መመልከት እንችላለን። ስለዚህ አንደኛ ቆሮንቶስ 15 ሁለቱን አዳሞች ከቁጥር 45 ጀምሮ ያሳያል። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ፊተኛው ሰው አዳም ምን አይነት ሰው ሆነ ተብሎ ተጽፏል? ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። አንደኛ ቆሮንቶስ 15 ቁጥር 45። ስለዚህ ተመልከቱት፣ ያኛው ሕያው ነፍስ ሆነ ነው የተባለ፣ ይሄኛው ግን የሚሰጥ ነው የተባለው። ስለዚህ አንዱ ሰጪ ነው፣ አንዱ ምንድን ነው? የሆነ ነው። ግልጽ ነው። እና ቁጥር 46 ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው። ስለዚህ አዳም ምን አይነት ነው? ፍጥረታዊ ነው። ኢየሱስ ክርስቶስ ግን ምንድን ነው? መንፈሳዊ ነው እንጂ መንፈሳዊ መጀመሪያው አይደለም። ቁጥር 47 የፊተኛው ሰው ከመሬት ምንድን ነው? መሬታዊ ነው። ሁለተኛው ከሰማይ ነው። አያችሁት? የኦሪጂናቸውን እንኳን ሲያሳይ 48 ቁጥር መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ከአዳም የተወለዱ የአዳምን ያገኛሉ። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። ስለዚህ አዳምና ሔዋንን ሲያወዳድር መጠናቸውን፣ አይነታቸውን፣ ይዘታቸውን ሁሉ እንመለከታለን። በዚህ በሮሜ ምዕራፍ 5 ላይ የሚያሳየን በአዳም የመጣውን በደልና በክርስቶስ የመጣውን ጸጋ ወይም ማዳን ነው የሚያወዳድርልን። ግልጽ ነው። በአዳም የመጣውን ምን? በደልና በክርስቶስ የመጣውን የመዳን የእግዚአብሔርን የማዳኑን ስራ የጸጋውን ስራ ያወዳድርልናል። ቁጥር 15 እንመልከት። በአንድ ሰው በደል ብዙዎች ምን አድርገዋል? ሞተዋል። አሁን ይህን ውድድር ነው ማየት ያለብን። በስንት ሰው በደል ነው ብዙዎች የሞቱት? በአንድ ሰው በደል ነው። አዎ፣ ብዙዎቻችን የምንሰራው ኃጢአት ሞታችንን ሊያፋጥን ይችላል። ማለት ሰው የሚሰራው እንትን ነገር ግን ይሁን እንጂ የቱንም ያህል ሰው በጽድቅ የኖረ ቢመስለው አለ አይደለም፣ ሞት ለሰው ልጆች ሁሉ ምን አያደርግም? አይቀርም። እና በህይወት ዘመናችን ተወልደን በሰራነው ኃጢአት አይደለም ምን ሞተው ቤዚካሊ ሞታችንን ለእያንዳንዳችን ሞት የተገባን የሚያደርገን የማን በደል ነው? የአዳም በደል መሆኑ መርሳት የለብን። ምክንያቱም ቁጥር እዚህ ምዕራፍ 15 ላይ ስንመለከት ምን እንደሚል እንመልከት። አያችሁት? ሞት በሰው ልጆች ላይ እንዴት እንደመጣ ቁጥር 12 ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ምን? ሞት። ስለዚህ ኃጢአትን ያስገባው አንድ ሰው ነው። በዚያ በአንድ ሰው በደል ነው ሞት ወደ ዓለም የገባው። ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ምን አረገ? ነገሰ ይላል። ሞት ነገሰ ብሎ ሲል ምን ማለት ነው? ሰዎች ኃጢአታቸው በማይቆጠርበት ጊዜ፣ በሌላ አባባል የእግዚአብሔር ሕግ ሳይሰጣቸው ሙሴ መጥቶ ነው ሕግ የተሰጠው። ከዛ በኋላ ነው ይህን ለምን በመተላለፍና መታዘዝ መቆጠር የተጀመረው። ስለዚህ የሙሴ ሕግ ሳይመጣ በፊት የነበሩ የአዳም ልጆች ሁሉ ምን ያደርጉ ነበረ? ይሞቱ ነበረ። ስለዚህ ሞት ነግሶ ነበር። ሞት የማይሰለጥንበት ሰው የለም። ነገሰ ማለት ምን ማለት ነው? በሞት ኃይል ስር የሌለ ሰው የለም ማለት ነው። በስንት በደል ነው ይሄ ሁሉ ሊሆን የቻለው? በአንዱ ሰው በደል። ስለዚህ ቁጥር 15 ላይ በአንድ ሰው በደል ብዙዎች ሞተዋልና ሲል የሞትን ንጉስነት፣ ገዥነት በሰዎች ላይ ሲያሳይ ነው። ነገር ግን ተመልከቱት፣ ሲያነጻጽር በአንድ ሰው በደል ብዙዎችን ሙታን አድርጎ ሞትን በሰው ሁሉ ላይ አንግሷል። ግን ሲያነጻጽር ተመልከቱ፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነ ስጦታ ከዚያ ይልቅ ለብዙዎች ምን አረገ? እግዚአብሔር የተመሰገነ ይሁን።
ይሄንን መቼም እግዚአብሔር ልባችንን ከፍቶ እግዚአብሔር በጣም በሰፊው ካላሳየን እንደዚህ ኮምፕሬንድ የምናረገውም ነገር አይመስለኝም ስመለከተው። ምክንያቱም የእግዚአብሔር ጸጋ ነው። አንድ ልብ በሉ፣ የእግዚአብሔር ጸጋ ሲል ምን ማለት ነው? ስጦታ ነው ማለት ነው። ቁጥር 15 የመጀመሪያው ክፍል ላይ የሚናገረው ነገር ግን ስጦታው ብሏልና ስጦታ። ጸጋ ምን ማለት ነው? ባጭሩ ለማይገባው ሰው እርን ለማያረግ ሰው ይሄን አድርጌ ይሄን ሆኜ ነው ይሄን ማግኘት የቻልኩት ለማይል ሰው ወይም የሚደረግለት ነገር ለማይገባው ሰው የሚደረግ የእግዚአብሔር ምን ነፃ የሆነ ከሰጪው የተነሳ የሚደረግ ስጦታን ያሳያል ጸጋ። ምንጊዜም ለጸጋ ምክንያት ማንም ፍጡር የጸጋ ምክንያት መሆን አይችልም። ከማንም ሳይቀበል ያለ ዋጋ መስጠት የሚችል እግዚአብሔር ብቻ ነው። ስለዚህ የጸጋ አምላክ የሚባለው ማን ነው? እግዚአብሔር ብቻ ነው። እግዚአብሔር የተመሰገነ ነው። ስለዚህ የእግዚአብሔር ጸጋ ነው። በዚህ ቦታ ላይ የእግዚአብሔር ጸጋ የሚለው እንዳትረሱ። የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ። ይሄ እግዚአብሔር ጸጋ ምክንያት ያለው ጸጋ ነው። ምክንያቱ ማን ነው? ኢየሱስ ክርስቶስ። እግዚአብሔር ጸጋ ዝም ብሎ ክፍት በሆነ መንገድ ጸጋ ለብቻው አይታሰብም በመጽሐፍ ቅዱስ ውስጥ። ምክንያት ያለው ጸጋ ነው። ምክንያቱ ማን ነው? በኢየሱስ ክርስቶስ ጸጋ ነው የሚለውና ያለ ክርስቶስ የእግዚአብሔርን ጸጋ ማንም ሰው ክሌም ሊያደርግ አይችልም። ኢየሱስ ክርስቶስ በሰው ሕይወት ውስጥ ቦታውን ባልያዘበት ቦታ ጸጋ ለማለት አይቻልም። ስለዚህ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ። ስለዚህ እግዚአብሔር ጸጋውን ምንም እንኳን የጸጋው ምክንያት እግዚአብሔር ነው ብንልም ያለ ክርስቶስ ግን ሊሆን የሚችል አይደለም። ስለዚህ የሆነው ስጦታ ከዚያ ይልቅ ለብዙዎች በዚያ ይላል። ከዚያ ይልቅ በሩስቴ ከየትኛው ይልቅ ነው? በአዳም ከበደለው በደል ይልቅ። ስለዚህ ሁለቱን ሲያወዳደር ይሄንን ከዚያ ይልቅ ለብዙዎች በዛ የሚለውን ነገር ምኑ ላይ ነው የበዛው? የተበደልነውን በደል አዳም የበደለው በደል ያመጣውን ሞት መሻር ብቻ ነውን? ከዛ ያ ከሆነማ እንካ በንካ ነው የሆነው ማለት ነው። ማለት አንድ ሰው እዳ ኖሮበት እዳው 100 ብር ቢሆን 100 ብር ቢከፈልለት ሰውየው ምን ሆነለት? ሂሳቡ ተጣጣ እንጂ የተተረፈረፈ ነገር ተደረገለት ሊባል አይችልም። አይደለም ከዳው ይልቅ አይደለም ከገባበት እዳ ይልቅ የተደረገለት ሊባል አይችልም። ስለዚህ ይሄ ጸጋ ኃጢአትን መማርና ይቅር መባልን ብቻ አይደለም የሚያሳየው፣ ከዛ ያለፈ ነገር ነው የሚያሳየው። እሱን ነው የምንመለከተው። ከዚያ ይልቅ ለብዙዎች በዛ። እንዴት በዛ? ምንድን ነው በዛ የሚለው? ምንን ነው የሚያሳየው? ወል ቁጥር 16 አንድ ሰው ኃጢአትን በማድረጉ እንደሆነው ምን መጠን አይደለም። አያችሁት? 100 ብር እዳ ያለበት ሰው 100 ብር እዳው ቢከፈልለት ክፍያው በምን መጠን ነው? በእዳው መጠን ነው። ይሄ ግን በእዳው መጠን አይደለም፣ በበደሉ መጠን አይደለም የተደረገው። በጣም አስገራሚ ሚስጥር ነው ይሄ። እግዚአብሔር ይመስገን። ግልጽ ነው ወገኖቼ? ግልጽ ነው? ስለዚህ አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ብዙዎች የሚሳሳቱት በተለይ በሬዲዮ ሲያስተምሩ ሰምታችሁ ከሆነ አንዳንድ በኦርቶዶክስ ውስጥ ያሉ አስተማሪዎች ሲያስተምሩ ኢየሱስ ክርስቶስ ከአዳም ጋር የተያዘውን ኃጢአት ብቻ መፍትሄ ሊሰጥ እንደመጣ ያስተምራሉ። መልሱ እዚህ ውስጥ በግልጽ አለ። ግልጽ ነው? ግልጽ ነው? እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ የመጣው አዳም ለሰራው በደል፣ አዳም ለተላለፈው መተላለፍ ብቻ መፍትሄ ሊሰጥ አልመጣም። ያ ቢሆን ኖሮ ያው 100 ብር እዳ ያለበት ሰው 100 ብር ቢከፈልለት ምን ሆነ? ተጣጣ። ስለዚህ ክፍያውና እዳው እኩል ናቸው አይደለም? በሂሳብ ደረጃ ቢታይ 100 እዳ 100 ክፍያ። ይሄ ግን
በኢየሱስ ክርስቶስ ግን የመጣው መዳን ልብ በሉ ወደ ወገኖቼ ኢየሱስ አማላጅ አይደለም ለሚለው ብዙ የዞረበት የጦዘ ከመጽሐፍ ቅዱስ የተጣላ ትምህርት ሰዎች የሚያስተምሩበት እነሄን የከበሩ ነቶችን ሁሉ በሚያስጥል ሁኔታ ነው። ስለዚህ አንድ ሰው ኃጢያትን በማድረጉ እንደሆነው መጣን እንደዚያው ስጦታው አብረንን በለው ምክንያቱም ይሄ ወንጌል ነው። አንድ ሰውም በለው ኃጢያትን በማድረጉ እንደሆነው መጣን እንደዚያው ስጦታው አይደለም። ስለዚህ በኢየሱስ ክርስቶስ የመጣልን ስጦታ አዳም በበደለው መጣን አይደለም። ሃሌሉያ አሜን አሜን እግዚአብሔር ይመስገን። ታዲያስ ምንድነው እሱ መጣኑ መለኪያው በዛ ከዚያ ይልቅ በዛ የተባለበት ምንድነው? ማስረጃ እንዳይተናል አንድ ከበደሉ ያለፈ ነው። ምንድነው እሱ? ፍርድ ከአንድ ሰው ለኩነኔ መጥቷልና። አያችሁት? ያዳም በደል ምን አምጥቷል? ኩነኔ ነው መጨረሻው። ብዙ ሰዎች ኢየሱስ ክርስቶስ ከኩነኔ ብቻ ሊያድነን ነው ይላሉ። አይደለም። ምክንያቱም ኩነኔው በአንድ በደል ነው የመጣው። ስለዚህ ከኩነኔ ሊያድን ብቻ ቢሆን ኖሮ ኢየሱስ ክርስቶስ በደሉና ክፍያው ምን ይሆን ነበር? የሚጣጣ ይሆን ነበር። ግን ስጦታው አዳም ካመጣው በደል ከበደሉም የተነሳ ከመጣው ኩነኔ ያለፈ ነገር ነው ኢየሱስ ያረገው። ሃሌሉያ። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። ነጠላ በነጠላ ነው ይሄድን ያለ ነው ተመልከቱት። ስለዚህ ፍርድ ከአንድ ሰው ለኩነኔ መጥቷል። ስጦታው ግን እስኪ በሉት እናንተ ወገኖቼ እንደኔ መጽሐፍ ቅዱስን ብታነቡ እኔ አንዳንዴ ድሮ መጽሐፍ ቅዱስን ሳጠና እንደዚህ ያለው ነው ሲገለጥልኝ አብዷል ነው የምትለኝ። ሃሌሉያ ያልኩ ነው የምጮው። እግዚአብሔር ይመስገን። ይሄ ውጦ ቁልጭ አይደለም ወገኖቼ። ሰው ደና ምግብ እንኳን ሲሸተው እንኳን ቲ ምን አይነት ምግብ ነው ይላል። ኤክስፕሬሲቭ ነው ሰው አይደለም እንዴ? ለምግብ እንኳን ፕሊዝ ተመልከቱ እዚህ ላይ ምንድነው ስጦታው ግን ብሎ ምን ይላል። እኔ በእውነት ይሄ የአማራና የአበሻ ባህሪያችን ከላያችን ላይ በተነሳለ በብዙ በደል ለማጽደቅ መጣ። ሃሌሉያ ጎበዝ ይሰማችኋል ብለው ነገር እየተጓባን ነው እንዴ? እኔ በእውነት ነው የምነግራችሁ። ስንት ጊዜ አስተምረውም ገብቶኝም ሁል ጊዜ እደነቃለሁ። ይንሳል አያችሁት። ቻይልድ ላይክ ኪዩሪስቲ እግዚአብሔር ይስጣል። በእውነት አንሌስ ዌር ቻይልድ ላይክ ኪዩሪስቲ ከሌለን የቲቻብል የሆነው ነገራችን ራሱ ዶርማንት ነው የሚሆነው። ስለዚህ ፍርድ ከአንድ ሰው ለኩነኔ መጥቷል፣ ስጦታው ግን በብዙ በደል ለማጽደቅ መጣ። ሃሌሉያ። ስለዚህ ኢየሱስ ክርስቶስ የማዳኑ ሥራ አዳም ለሰራው በደል ብቻ ነው የመጣው የሚለው አይሰራም። ብዙ በደልንም ሁሉ የሚያስወግድ መዳን። ብዙ በደል የማን ነው? የአዳምም አንድ ነው ብለናል። ሞትን አንግሷል። የአዳም አንዷ በደል ሞትን በሰው ሁሉ ላይ አንግሳለች። እኛ የምንሰራውን ኃጢአት ሁሉ። ስለዚህ ኢየሱስ አማላጅ ነው። ሃሌሉያ። አያችሁት? ለምን እኔ የምሰራውን ኃጢአት ታዲያ ማን ቴኬር ያደርጋል? ስጦታው የእግዚአብሔር ልጅ አንዱ ጌታ የመጣው የአዳም በደል ያመጣውን ብቻ ሊያስወግድ ነው የሚለው ትምህርት አንካሳ ወንጌል፣ ጎዶሎ ወንጌል ነው። ኢየሱስን ለግማሽ ስራ ብቻ የሚመድብ በብዙ በደል ውስጥ ያሉትን ለማጽደቅ ነው የመጣው። ግልጽ ነው። ስለዚህ የዞረበት ቴዎሎጂ ሰዎች ሲያስተምሯችሁ አንካሳ ወንጌል አላምንም ማለት ነው። ይሄ ብቻ አይደለም፣ ብዙ ዝርዝር አለ። በብዙ ከዚያ ይልቅ ስላለ የበደል ስራ ብቻ አይደለም ኢየሱስ ሊሰራ የመጣው፣ ብዙ ነገር አለ እዚህ ውስጥ።
ስለዚህ ቢያንስ ቢያንስ የአዳም በደል አሁን ባየነው የአዳም በደል አለ ያ አንዱ የአዳም በደል ብዙዎችን ለምን አርጓቸዋል ለኩነኔ አንዱ ሁለተኛ ሞትን በሰው ሁሉ ለምን አርጓል አንግሷል ስለዚህ የኢየሱስ ክርስቶስ በክርስቶስ የመጣው የማዳኑ ሥራ ኩነኔውንም ኩነኔ የመጣው በስንት በደል ነው የተጻፈው እንዳትረሱ ለኩነኔ ነው ማለት አይደለም እዚህ ቦታ ላይ ስናነብ ያየ ነው አይደለም አያችሁት ፍርድ ከአንድ ሰው ለኩነኔ መጥቷል ኩነኔውንም የነገሰውን ሞትም ተከረም ያረጋው ጌታ ሃሌሉያ ያ ብቻ አይደለም ብዙ በደልንም የሚያስወግድ ነው እግዚአብሔር ይመስገን ያው ያነበብኩ ነው ተራ በተራ ይርኩት እንጂ እኔ ምንም ሌላ መጽሐፍ አላነበብኩ እግዚአብሔር ይመስገን ከዛ በኋላ ተመልከቱ ስጦታው ግን በብዙ በደል ለማጽደቅ መጣ ይላል ይሄ ሲፈለቀቅ ብዙ ምስጢር አለ ኢየሱስ የሚያጸድቀን አዳም ከሰራው በደል ብቻ አይደለም እኛም ከሰራነው ሁሉ የሚያጸድቀን መጽደቅ ብዙ አስተምር ያለው መጽደቅ ምን ማለት ነው? መጽደቅ ምንድነው? መጽደቅ ምንድነው? ሁለት ነገሮች አሉት ብያለሁ። አንድ እግዚአብሔር ሲያጸድቀን የሚቆጥረው ነገር አለ፣ የማይቆጥረው ነገር አለ። ይሄንን ቢያንስ ቢያንስ እንዳትረሱ። ስለዚህ እግዚአብሔር በኢየሱስ ክርስቶስ ስናምን የሚቆጥረልን ምን አለ? ጽድቅ አለ። የማንን ጽድቅ? የእግዚአብሔርን ጽድቅ ይቆጥረልን። የማይቆጥርብንስ? የኛን ኃጢአት መቁጠሩ ነው ያቆማል። ከየት አገኘ ነው? አያችሁት? ምዕራፍ 4 ቆሮንቶስ ሮሜ ላይ ስንመለከት ቁጥር 6 ላይ እግዚአብሔር ጽድቅ የሚቆጥርላቸው ሰዎች ጻድቅ አርጎ የሚቆጥራቸው ሰዎች ምን አይነት ናቸው? እንደዚህ ዳዊት ቁጥር 6 ላይ ደግሞ እግዚአብሔር ያለ ሥራ በሉስቲ እዛ ላይ ካለ ነው የምትሉት ከሌለ እንዳትሉ ያለ ሥራ በሉስቲ ጽድቅን ስለሚቆጥርለት ስለሰው ብጽህና ለምን ይሄ ጽድቅ የሚቆጠረው በስጦታው ነው በዚህ ስጦታ ነው በሥራ አይደለም በስጦታው ነው የሚቆጠረው እግዚአብሔር በሰጠው ስጦታ የሚቆጠር እንጂ እኛችን ምናረገው በመንሰራው አይደለም። ስለዚህ በእግዚአብሔር ስጦታ የሚቆጠር ጽድቅን ስለሚቆጥርለት ስለጾብ ጽድቅና ይናገራል ይችላል። ይሄ ብጽህና ያላቸው ሰዎች ብፁዕ ሲባሉ ሰዎች ሰምታቸዋል። ዶሮ ልጅ ያለው ብፁዕ ሲባል የሆነ ትርጉሙም ሳይገባኝ የሆነ ብፁዕ ማለት በቃ ምንም ነገር የሌለው ከኔ የሌለው አይነት ሰው ነገር አድርጌ ነው መቆጥር የነበረው። ብፁዕ የሚባሉ የተወሰኑ ሰዎች ናቸው አይደል? ብፁዕ ነው የሚባለው ግን በመጽሐፍ ቅዱስ ምንም ሥራ ሳይሰራ ምን የተደረገለት እግዚአብሔር ጽድቅ ቆጠረለት ሰው ነው። ብፁዓን ሆናችሁ እስቲ እጃችሁን አሳዩ። ራሳችሁ በራሳችሁ ላይ ምስክር ሆናችኋል። አያችሁ? ምንም ሥራ ሳይሰራ እግዚአብሔር ጽድቅን የቆጠረለት። ሁለተኛ ተመልከቱት ቁጥር 7 ላይ አመጻቸው የተሰረየላቸው ኃጢያታቸው የተገደለላቸው ብፁዓን ናቸው ጌታ ኃጢያቱን የማይቆጥርበት ሰው ምኑን የማይቆጥርበት ሀብቱ ምንድነው የሰውዬ ኃጢያቱ ነው ምን አይሆንበት አይቆጠር ኃጢአቱን በሉስቲ ስለሌላ ሰው ካወራን ተርበብ እንላለን። ኃጢአቴን በሉስቲ የኛን ኃጢአት ምን ያረግብንም አይቆጥርብንም። አያችሁ እንዴት ነው የሚሆነው? ይሄ ከስጦታው የተነሳ ነው የሚሆነው። ስለዚህ ብዙ በደል የተባለው በብዙ በደል ለማጽደቅ ነው የመጣው። አያችሁ በብዙ በደል ቁጥር 16 ላይ በብዙ በደል ለማጽደቅ መጣ።
በብዙ በደል ኃጢአቴን አይቆጥርም ብዙ በደሌን ግን ደግሞ ምን ያደርጋል የእግዚአብሔርን ጽድቅ ደግሞ ለኔ ያስቆጥራል። በሌላ አባባል 100 ብር ዳለበት ሰው 100 ብር ዳው ብቻ አይደለም የሚከፈልለት ሌላም ምን ይሆንለታል ምንም ማለቂያ የለውም የእግዚአብሔርን ሀብት ምን ያደርግለታል አካውንት ውስጥ ይገባል ማለት ነው። 100 ብር አይደለም 100 ብር ዳ ተከፍሏል ደግሞ ሌላ 100 ብር እንዳይመስላችሁ እሷማ ቅንጥብጣብ ነች አይደለም እንዴ ግን የማን ጽድቅ ነው የሚቆጠርለት የእግዚአብሔር ምን ጽድቅ ይቆጠራል ስለዚህ ማለቂያ የሌለው ጽድቅ ነው የሚቆጠረው ይሄ በደም የሚገባን ይሄን ያያየን ስንሄን ነው ቁጥር 17 ተመልከቱት ምዕራፍ 5 በአንዱ በደል ሞት በአንዱ በኩል ከነገሰ አሁን ደግሞ ከዛ ይልቅ በዛ የሚለውን በሌላ ሲያሳያል ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት እንግዲህ የከመቶ ብር ምሳሌ ያለፈ ነገር መሆኑን ይግባችሁ እንግዲህ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ምን ያደርጋል እግዚአብሔር ይመስገን ምንድነው የጸጋውን ብዛትና የጽድቅን ስጦታውን ብዛት ብዛት ይያለም ኳሊፋይንግ ወርድስ የሚጠቀመው ምንድነው ብዛት የሚለው ለምንድነው የኳንቲቲቲቭ የሆነ ሜዠርመንት የሌለው ብዛት ብዛት ይያለም የሚናገረው ይሄን የሚናገርበት ምክንያት የጽድቁን ብዛት የስጦታውን ብዛት ብዙ የሆነው ከኢየሱስ የተነሳ የኢየሱስ ማንነት ነው እንደሚያረጋግጥ እግዚአብሔር የተመሰገነ ጉዳያችንን የሚያስፈጽምልን ሰው ማረጉ ስልጣኑ በዚያ ጉዳይ ያለው ፖዚሽን የሚያስፈጽመው ጉዳይ ጥንካሬ ያሳያል አይደል ስለዚህ አዳምና ኢየሱስን እናወዳደረው ዘለ በዳዩ ፍጡር ነው በደሉን ያመጣው ፍጡር ነው አዳኛችን ግን አምላክ እግዚአብሔር ይመስገን ስለዚህ ብዛት ይላል የጸጋን ብዛት የጽድቅን ስጦታ ብዛት የሚቀበሉ ካለ በኋላ መቼም ብዙ ነገር ያመልጣል ለ መጽሐፍ ቅዱስን እንደ መጽሐፍ ቅዱስ ሌባ የሚተጋበት ነገር የለም እንደ መጽሐፍ ቅዱስ ሹል ብሎ በቃ የሚጠፋ ነገር እንደ መጽሐፍ ቅዱስ ሆነ። ስለዚህ አሁን ሳነብላችሁ በደንብ ያላያችሁትን ወፍራም ሆነን ተመልከቱት። ምን እንደሚል ተመልከቱ። ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የምንም ያረጉ ምን ማለት ነው የሚቀበሉ ማለት? ይሄ ምን ይቀበለው ነው እንጂ ምንም ቤት መንገር ምናገኛል የሚቀበሉ ማለት ሄቪ ዌት ያለው ቃል ነው ወገኖች የሚቀበሉ this is ምንድነው የምንቀበለው እኔ እንደዚህ ያሉ ነገሮችን እየከለስን ካላል ነው ወደም የሚገባን አይመስልም ምንድነው የሚቀበሉት የሚለው ዘለ ወገኖች እኔ ጣባይልልኝም እንዲህ ያለ መልስ የጸጋን ብዛትና የጽድቅን ስጦታ ብዛት ነው የሚቀበሉት ብዛትን አትጣሉ ወገኖች ደጋሙልኝ ምንድነው የሚቀበሉት የጸጋን ምን ብዛት የምንን የጽድቅን ስጦታ ብዛት የምንቀበለው ብዛት በሚል ቋንቋ የተገለጠ ነው እግዚአብሔር ይመስገን የጸጋን ብዛት የጽድቅን ስጦታ ብዛት የሚቀበሉ እቺ ብድቅሌ ምናምን ቸርነት አይደለም የጸጋን ብዛት የጽድቅን ስጦታ ብዛት የሚቀበሉ አቅሙን ይስጠን ከአቅማችን በላይ ነው ስለዚህ የምንቀበለው የእግዚአብሔር ነገር ምን ያህል ከኛ ጭንጋፍ ከሆነ ከምንቦጫረቅበት ከሚመስለን የክርስትናዎት ያለፈ ነገር እንደሆነ የጌታን ነገር መረዳታል አሜን ስለዚህ የሚቀበሉ የሚለው ምንድን ነው የምንቀበለው የጽድቅን ብዛት እግዚአብሔር የተመሰገነ የጽድቅን ስጦታ ብዛት የጸጋን ብዛት እነዚህ ነው የሚቀበለው ከዛ በኋላ የሚለውን ተመልከቱ የሚቀበሉ ካለ በኋላ ምን ይላል በአንዱ በኢየሱስ ክርስቶስ በኩል
በህይወት ምን ያረጋ? ሞት ለአዳም በደል አደረገው። ግን ይህንን የጽድቅን ስጦታ ብዛት የሚቀበሉ የጸጋን ስጦታ ብዛት የሚቀበሉ በህይወት ላይ ምን ያረጋል? በሞት ላይ አይደለም ነግሰው በማላይ ነው። ጉድ ነው ይሄ። እግዚአብሔር ይመስገን። ብዙ ሰዎች ድል አገኙ የሚባለው በባለ ሀገራቸው ላይ ከነገሱ ነው። እኛ ግን የምንነግሰው በህይወት ላይ ነው። እንዲህ አንድ ነገር ሰምታችሁ ታውቃላችሁ? እግዚአብሔር ይመስገን። ይገባችኋል ወገኖቼ? አያችሁት? የምንነግሰው በአዳም በደል በእኛ ላይ በነገሰው በሞት ላይ አይደለም። በምን ላይ ነው የምንነግሰው? በህይወት ላይ ነው። ለምን? እዛ ሞት የት አለ? ሲኖር ነው የምነገስንበት የሚባል፣ ሳይኖር የምንነግስበት አለ? የለም እዛ ሞት። ነገር ግን በህይወት እንነግሳለን። እኔ ይህንን ማስረዳት አልችልም። እግዚአብሔር ያስረዳችሁ። ስለዚህ ይህንን ነገር ኮምፕሬሄንድ ለማድረግ እግዚአብሔር ይርዳል። በህይወት ይነግሳሉ። የኢየሱስ ክርስቶስ የማዳኑ ስራ ቀደም እንዳልኳችሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ብዙዎች አሁን የሚያስተምሩት የስተት ትምህርት ምን ያህል ወንጌልን እንዳለ ገምሶ የሚጥል እንደሆነ ተመልከቱ። ኢየሱስ ክርስቶስ የአዳምን በደል አስወጋጅ ሆኖ ብቻ አይደለም የመጣው፣ በእሱ አማካኝነት የምንቀበለው የጽድቅ ብዛት፣ የጸጋ ስጦታ ብዛት እኛን በህይወት ምን የሚያደርግ ነው? የሚያነግስ ነው። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ምን ጎሎን ታዲያ ወደ ማን እንሄዳለን? ይህን ሁሉ ሊያደርግ ኢየሱስ መጥቶ ምን ፍለጋ ማን ጋር እንሄዳለን? እግዚአብሔር ይመስገን። እንግዲህ ቁጥር 18ን ተመልከቱ። እንግዲህ በአንድ በደል ምክንያት፣ በስንት በደል? በአንድ በደል ምክንያት፣ ልብ በሉ፣ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ህይወትን ለማጽደቅ ወደ ማን ሁሉ መጣ? ወደ ሰው ሁሉ መጣ። እኔ ምንም አሁን እኮ እያነበብኩ ነው ያለሁት እኮ እኔ ነገሩን ቃላቶቹ እንዳያመልጧችሁ ደግማችኋለሁ፣ ወደዛ ወስዳችኋለሁ እንጂ ምንም እዚህ እያብራራው እየፈታሁት ያለ ነገር አም ጀስት ሪዲንግ ኢት። ይገባችሁ? ልብ ብትሉ አም ስትሬስ ብቻ ነው የማድረገው። ህይወትን ለማጽደቅ ወደ ሰው ሁሉ መጣ። ወደ ሰው ሁሉ በሉ። እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። ወደ ሰው ሁሉ የመጣው ተመልከቱት፣ ህይወትን ለማጽደቅ የመጣው ስጦታ በስንት በኩል ነው ይላል? በአንድ ስንት? በአንድ ምክንያት። በአንድ ምን ምክንያት? ጽድቅ ምክንያት። አንድ ጽድቅ በሉ እስቲ። እግዚአብሔር ይመስገን። ስለዚህ ሌላ ጽድቅ መደረብ የለም። የቅዱሳንን የምናምን ድሪቶ እንዳትደረቡ። የኢየሱስ ክርስቶስ ጽድቄን ሁሉ ሊያደርግ እያለ ምን ትፈልጋለህ? አዲስ ልብስ ተገዝቶላችሁ ጫማውም ሁሉም ተደርጎ የዱሮ ኮታችሁን ትለብሳላችሁ? ሁሉ ነገር ኮምፕሊት ተሰጥቷችሁ ከውስጥ እስከ ውጭ ድረስ ሙሉ ልብስ ተሰጥቷችሁ ምንድን ነው ሌላ የምትደረው? ለማንኛውም ብላችሁ በአዋጣስ ብሎ የሚይዛለን ያለበሰ ብቻ ወይም ተስፋ የተሰጠው እርግጠኛ ያልሆነ ብቻ። ነገር ግን በክርስቶስ ኢየሱስ የመጣው ስጦታ ግን ይህን ሁሉ ማድረግ የሚችል ነው። ክብር ለእግዚአብሔር ይሁን። ኖ ተርኒንግ ባክ ከኢየሱስ ክርስቶስ። ግልጽ ነው። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ምን ይሆናሉ? ጻድቃን አይፈልጉም ራሳቸው ይሆናሉ። አለቀ ደቀቀ። እግዚአብሔር ይመስገን። ጻድቃን አይፈልጉም ምን ይሆናሉ? ራሳቸው ጻድቃን ይሆናሉ።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለዚህ በምንድን ነው ጻድቃን የሚሆኑት? በአንዱ ምን ልብ በሉ፣ በስንት መታዘዝ? በአንዱ መታዘዝ። ሃሌሉያ። ምን ይሆናሉ? ለመዱ ታይዟችሁ፣ ከባድ ቃል ነው። ጻድቃን ይሆናሉ። ምን ይሆናሉ? በስንት መታዘዝ? በአንዱ መታዘዝ ጻድቃን ይሆናሉ። ታዲያ የማንን እንፈልጋለን? በምን የሆኑ በምን ጻድቃን የሆኑትን ነው የምንፈልጋቸው? ብዙ ሰዎች ክርስቶስን እናምናለን እያሉ ሌሎች ጻድቃኖችን ይፈልጋሉ። በምን አይነት ሁኔታ ጻድቅ የሆነ ነው የምትፈልጉት ወገኖች? በእሱ መታዘዝ ብዙዎች ጻድቃን ይሆናሉ ተብሏል። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ የራሱን ጽድቅ ጥሎ ነው ይህንን የፈለገው። የራሴን ጽድቅ ጥዬ የክርስቶስን እፈልጋለሁ ብሎ ሄደ። እግዚአብሔር የተመሰገነ ይሁን። በአንዱ ሰው በኢየሱስ ክርስቶስ በአንዱ ምን ይላል? በአንዱ ብሎ ምን ይላል? በአንዱ ሰው አለመታዘዝ ይላል አይደለም? ብዙዎች ኃጢአተኞቹ እንዲሆኑ እንዲሁ ደግሞ በአንዱ ብሎ ምን ይላል? መታዘዝ። መታዘዝ በል ውስጥ። ስለዚህ መታዘዝ የሚለው ሰዎች እግዚአብሔርን ሲታዘዙት እንደ ፈቃዱ የሚሲኖሩ ጻድቃን ይሆናሉ ነው። ግን ሁላችንንም የሚያጸድቀው የማን መታዘዝ ብቻ ነው የሚለው? እንደሱ ጻድቅ የሚያደርገን መታዘዝ ያለው እስቲ ይምጣና አብሮት ይደመር። ማን ነው ስሙ? ማን ነው ስሙ? እስቲ አብሮት ይሰለፍ። ከእሱ ጋር የሚመጣጠን መታዘዝ ያለው የእሱ ምን ጎሎት የማንን እንፈልጋለን? ግልጽ ነው፣ ግልጽ ነው። ሰይጣን በኃጢአት ብቻ አይደለም ሰዎችን ከጌታ የሚያስተው ከእግዚአብሔር የሚያስተው፣ በጽድቅም ነው የሚያስተው። በድሪቶ ጽድቅ፣ በመርገም ጨርቅ ጽድቅ። ስለዚህ ብዙዎች በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ይሆናሉ በል ውስጥ። ይሆናሉ ማለት ምን ማለት ነው? ይሆናሉ ማለት ምን ማለት ነው? እርግጠኛ ነገር ነው። ይሆኑ ይሆናል አይደለም። ስትሮንግ የሆነ ኮንፈርሜሽን ነው የእግዚአብሔር ቃል። ይሆናል። እግዚአብሔር ይመስገን። በደል እንዲበዛ ሕግ ጭምር ገባ። አሁን ሂሳብ እንዴት እንዴት አድርጎ ሊያስረዳ እንደሚፈልግ የእግዚአብሔርን ቃል ብቻ ተመልከቱት። እንዴት እያደረገ እንደሚያጠነክርልን አዳም አንዲት በደል በድሎ ያቺ በደል ኩነኔን ሞትንም አነገሰች፣ ሁላችንም በኃጢአት ኃይል ስር ጣለች። ግን እግዚአብሔር አሁን በዚህ ቦታ ላይ ሊያስተምር የሚፈልገው ምንድን ነው? በደል እንዲበዛ እግዚአብሔር ምን አረገ? በአንዱ አዳም ኃጢአተኞች ከሆንን በኋላ ሞት ከነገሰብን በኋላ በኩነኔ ከሆንን በኋላ በደላችን እንዲበዛ ሕግ ሰጠን። ይለይላችሁ ብሎ ኦልሬዲ እኮ ኃጢአተኞች ነን፣ ግን ኃጢአተኝነታችሁ ምን ይሁን ይገለጥ ብሎ ምን ሰጠን? ሕግ ሰጠን። በደል ምን እንዲያረግ? እኛ ግን አዞር ነውና ጽድቃችንን አበዛንበት መስሎ ነው። በደል እንዲበዛ ሕግ ጭምር ገባ። ኦልሬዲ እኮ ሞት ነግሷል። ኦልሬዲ እኮ ነኔ ውስጥ ነን ያለ ነው። ሰው አልገባውም። እግዚአብሔር ሕግ ሰጠ። ለምን? በደል እንዲበዛ ሕግ ጭምር ገባ። ለምን? ዳሩ ግን ኃጢአት በበዛበት ስንት በደል ነበረ ኩነኔ ውስጥ የከተተን? ሞትን ያነገሰው ስንት በደል ነው? አሁን ሌላ ኃጢአት በዛ። መቼ? ሕግ ሲመጣ። ኃጢአት በበዛበት ኃጢአት በሞት እንደነገሰ አያችሁት? እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ
በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ከምን ይልቅ በለጠ? በኢየሱስ ክርስቶስ በኩል የሆነው ጸጋ ከምን ይልቅ በለጠ? በክርስቶስ ያገኘነው ጸጋ መለክ ያለው ከመጠን ያለፈ ነው ይላል። ስለዚህ መጠን ምንድን ነው? እሱ ሜዥርመንትን ያሳያል። ምንድን ነው እሱ? መጠን የለም፣ ከመጠን ያለፈ ነው። በአእምሯችን ምን ስለው ይሁን በልቦናችን መጠን ያለፈ ከመጠን ይልቅ በለጠ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ በዚህ በሮሜ ምዕራፍ 5 ውስጥ የምንማረው ትምህርት ምዕራፍ 6 ላይ ጥያቄ ያስነሳል። ወደዛ እንሄድም ዛሬ። ነገር ግን አንድ ነገር እንመልከት። ቁጥር 20 እና 21 ኃጢአት በምንድን ነው የነገሰው? በሞት ነው የነገሰው። ስለዚህ ሞት ጉልበታም እንዲሆን ባለመብት እንዲሆን ያደረገው ምክንያቱ ማን ነው? ኃጢአት ነው። ጸጋስ ምክንያቱ ምንድን ነው? ልብ በሉ፣ ብዙ ሰዎች የሚሳሳቱት እዚህ ላይ ነው። የጸጋ ምክንያቱ ኢየሱስ ክርስቶስ ነው። ጸጋን ከኃጢአት ጋር እንዳታያይዙ ፕሊዝ። ምንም እንኳን ከኢየሱስ የተነሳ የመጣው ጸጋ ለኃጢአተኞች ቢሆንም ጸጋ ምክንያቱ ኢየሱስ ክርስቶስ ነው። ለምን? ሂሳብ እዚህ ላይ ተመልከቱ። ብዙ ሰዎች የሚስቱበትን ኃጢአት በበዛበት ኃጢአት በሞት እንደነገሰ። ስለዚህ ኃጢአት ሲበዛ ምንድን ነው የሚነግሰው? ሞት ነው የሚነግሰው እንጂ ጸጋ ይበዛል ብላችሁ እንዳታፉ። ሰይጣን ይችን ዞር እያደረገ ወደ ተለያየ ችግር ብዙ ሰዎችን ይከታል። ኃጢአታችን የእግዚአብሔርን ጸጋ አያበዛም። ቨሪ ዴንጀረስ። ግልጽ ነው፣ ግልጽ ነው። ብዙ ሰዎች ኃጢአተኛ ነኝ ጌታ በጸጋው ነው ይላሉ። ሪሊ ሚስጥር ተመልከቱ። እዚህ ላይ ኃጢአት የሚበዛው እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ ምን የተነሳ። ስለዚህ እግዚአብሔር ጸጋ እንዲበዛልኝ ኢየሱስን ነው የምፈልገው እንጂ የጸጋ መብዛት ምክንያት ሌላ ነገር አለ ብዬ ላምን እንድችል መጽሐፍ ቅዱስ ምን ያደረገ አስተምርም። ስለዚህ ከኢየሱስ ክርስቶስ የተነሳ አያችሁት፣ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ ይላል። ምንድን ነው ከኢየሱስ ክርስቶስ የተነሳ ጸጋ እንዲበዛ ያደረገ? ቁልፍ ቃል ተመልከቱ እዛ ላይ፣ በጽድቅ ምክንያት። በምን ምክንያት? በኃጢአት ምክንያት አይደለም። በምን ምክንያት? በአንዱ ጽድቅ፣ በኢየሱስ መታዘዝ። በዛ ምክንያት የኢየሱስ መታዘዝ ነው ጸጋን ያመጣው። የኢየሱስ መታዘዝ፣ የእሱ ጽድቅ ነው ጻድቃን ያደረገን። ልብ በሉ ፕሊስ። ብዙ ሰዎች እዚህ ላይ ሰይጣን እንዴት አድርጎ ዲስቶርትድ የሆነ ዲሞኒክ የሆነ አጋንንታዊ ጸጋ በአይምሯቸው እንደሚለማመዱ። ስለዚህ የጸጋ ምክንያት ኢየሱስ ነው። ዋይ ኢየሱስ ጸጋን ያበዛበት ሚስጥር በጽድቅ ምክንያት በመታዘዙ ነው። ስለዚህ ለእኔ ጌታ ባይታዘዝልኝ ኖሮ ጽድቅንም ጸጋንም ምህረትንም ላገኝ የምችልበት ሌላ ግራውንድ የለም። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ነው። ግልጽ ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ጸጋ የበዛላቸው ሰዎች ሁሉ የእግዚአብሔርን የጸጋ ብዛት በሕይወታቸው የሚለማመዱ ሁሉ ኢየሱስ ክርስቶስን ይወዳሉ፣ ይጠጋሉ እንጂ ኢየሱስን እየራቁ ጸጋ በዛልኝ የሚባል ታሪክ የለም። እግዚአብሔር ይመስገን። ጸጋ የሚበዛው ከማን የተነሳ ነው? ከኢየሱስ ክርስቶስ የተነሳ ነው። ምክንያቱ ምንድን ነው? ምክንያት የሚል ቃል አለ። ምክንያቱ ምንድን ነው? በጽድቅ ምክንያት። ስለዚህ ሂሳብ ተመልከቱ እንግዲህ፣ ከኢየሱስ የተነሳ በጽድቅ ምክንያት ጸጋ
ኤንድ ሪዛልቱ ምንድን ነው? ለዘላለም ህይወት ይነግዛል። ሃሌሉያ። ለምን አይነት ህይወት? ክብር ለእግዚአብሔር። አንድ ሚስጥር ልንገራችሁ። መዳናቸውን ወደ ዘላለም አሻግረው በወንጌል የማየት ነገር የሌላቸው ሰዎች የእግዚአብሔርን ጸጋ ማጣጣም አይችሉም። ደግምላችኋለሁ ውድ ወገኖቼ፣ መዳናቸውን ከእግዚአብሔር የዘላለም መንግስት ጋር አሻቅቦ የማየት ነገር የሌላቸው ሰዎች የእግዚአብሔርን ጸጋ ማጣጣም አይችሉም። ለምን? ኢየሱስ የሞተው የዘላለም ህይወት እንድናገኝ እንጂ ምድራዊ ህይወት እንድናገኝ አይደለም። አሜን። የምን ህይወት እንድናገኝ ነው? የዘላለም ህይወት እንድናገኝ ነው። ክብር ለእግዚአብሔር ነው። ስለዚህ ለዘላለም ህይወት ይነግስ ዘንድ ጸጋ ከመጠን ይልቅ ምን አረገ? በለጠ። እግዚአብሔር የተመሰገነ ይሁን። እዚህ ላይ ትልቅ ሂሳብ አለ። እኛን ለዘላለም ህይወት ለማብቃት ቀላል አይደለም። አንዳንድ ጊዜ አንድ ሰው ለማስተማር ብታስቡ፣ አንድ ሰው ለመርዳት ብታስቡ፣ ወይም አንድ ነገር እኔ ወስድሃለሁ እንዲህ ያደርግልሃለሁ ብላችሁ ለሰው የገዛ ወይም የተለያየ ነገር ፕሮሚስ ብትገቡ ታው የሚሏቸው ሰዎች ይኖራ። ይሄ እኮ ነገር እኮ አረ አቁ ይሄንም አልችልም የሚሉ ሰዎች አሉ። ስለዚህ የምናደርገውን ነገር ሁሉ በገንዘብ ወይም በጊዜ ወይም ባለን በእውቀታችን አቅማችንን እናያለን። እኔ እንኳን አልችልም ባይሆን ጥቂት እረዳሃለሁ እንላለን ሰዎች አይደለም። ሰዎቹን እስከሚፈልጉበት ልናደርሳቸው አንችልም። ኢየሱስ ክርስቶስ እኛን ወደ ዘላለም ህይወት ለማስገባት ጸጋን የእኛ ኃጢአት ሊያሰምጠው በማይችል ታላቅነት ከመጠን አብልጦ እኛን መንግስተ ሰማይ ለመግባት ጸጋን ከመጠን አስበልጦታል። ምህረት ለማስገኘት ብቻ አይደለም፣ በዘላለም ህይወት ላይ አያችሁት። ለዘላለም ህይወት ይነግስ ዘንድ ጸጋ የተትረፈልን ወስዶ እዛ ሊነትረን ዘላለም ውስጥ ሃሌሉያ። ከመጠን ይልቅ ምን አድርጓል? ይህንን ወንጌል የተሰበከለት ሰው የማንን ጽድቅ ይፈልጋል? ይሄ ውቅያኖስም አይደለም ምንም አይደለም። ይሄ ለዘላለም ህይወት የሚያነግሰውን ጸጋ ያወቀ ሰው ምን ፍለጋ የትኛው ኮሬ ጋር ነው የሚሄደው? የትኛው ቦታ ጋር ነው ለመቀዳት የሚሄደው? ምን ፍለጋ የት ቦታ ይሄዳል? አያችሁት? ከመጠን ይልቅ በለጠ የተባለው ጸጋ እያለ ምን ፍለጋ የት ይገኛል? እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ጸጋ ልብ በሉ የበዛው ከኢየሱስ ክርስቶስ የተነሳ ነው። ምክንያቱ ምንድን ነው ብለናል? ጸጋ ከኢየሱስ ክርስቶስ የተነሳ የበዛበት ምክንያት በጽድቅ ምክንያት ነው። በጽድቅ ምክንያት። ያ ጽድቅ የክርስቶስ ምንድን ነው? መታዘዝ ነው። እግዚአብሔር የተመሰገነ። በዚህ ቦታ ላይ ተመልከቱ። በአንድ ጽድቅ ምክንያት ቁጥር 18ን ተመልከቱ። አንድ ጽድቅ፣ በአንድ ጽድቅ የሚለውን ብታሰምሩበት ደስ ይለኛል። እንዳትረሱ፣ በአንድ ጽድቅ ምክንያት። ስለዚህ በጽድቅ ምክንያት ሲል ቁጥር 21 ላይ በስንት ጽድቅ? በአንድ ጽድቅ ምክንያት። ያ ጽድቅ ምንድን ነው? እሱ የኢየሱስ ክርስቶስ መታዘዝ ነው። አያችሁት? ስለዚህ ቁጥር 19 ላይ በአንዱ መታዘዝ ይላል። በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ስለዚህ የእግዚአብሔርን ጸጋ ያገነነው፣ ያበዛው፣ ሰፊ ያደረገው ከመጠን ያስበለጠው ነገር የጌታ የኢየሱስ ክርስቶስ መታዘዝ ነው። ምን አይነት መታዘዝ ነው የኢየሱስ መታዘዝ? ውድ ወገኖቼ በታላቅ መስዋዕትነት
መከራ እየተቀበሉ ለወንጌል ጌታን ከማመናቸው የተነሳ ነፍሳቸውን እስከ ሞት ድረስ ሳይወዱ እየታረዱ እንደ በግ እየታረዱ የሞቱት እንኳን የጌታ ኢየሱስ ደም ሳጥባቸው መንግስተ ሰማያት አይገቡ። የሱ መታዘዝ ለምንድን ነው ዩኒክ የሆነ? በምስጢረ ሥጋዌና በምስጢረ ሥላሴ ትምህርት ውስጥ ትልቁ ግብ ግብ የት ጋር እንዳለ ተመልከቱ። ምስጢረ ሥላሴ ላይ ትልቁ ግብ ግብ ኢየሱስ አምላክ ነው ነው የናርዮስን ትምህርት። ምስጢረ ሥጋዌ ላይ ትልቁ ግብ ግብ ኢየሱስ ክርስቶስ አምላክም ሰውም ነው። ለምንድን ነው ይሄ ጉዳይ ዋናም የሆነበት ምክንያት? ይሄ ዋናም የሆነበት ምክንያት አምላክ ካልሆነ እሱ ሰጠን የሚባለው ማዳን ማንም ሊሰጠን አይችልም። ይሄ ከመጠን ያለፈ ጸጋ በፍጡር ጽድቅ ሊገኝ አይችልም። ስለዚህ የጌታ መታዘዝ ከተበዳዩ አምላክ ከአጽላቂው አምላክ ጋራ የሚመጣጠን ጽድቅ ነው። እግዚአብሔር ይመስገን። ይሄንን እንጂል ሊያረጋው አይችልም፣ ሰው ሊያረጋው አይችልም፣ ማንም ሊያረጋው አይችልም። አምላክነቱ ካልተጠበቀ ይሄ ከመጠን ያለፈ ጸጋ ሊጠበቅ አይችልም። በፍጡር ልክ ነው የምንደረው። አሁን ግን የታዘዘው ፈጣሪያችን ስለሆነ በሱ ልክ ነው ጸጋው የሚታሰበው። ገልጽ ነው። እግዚአብሔር የተመሰገነ። ይሄ ከመጠን ያለፈ ጸጋ አንዲት መታዘዝ እንዳትመለከቱ። እግዚአብሔር የተመሰገነ ይሁን። ምክንያቱም ሮሜ 3ን ስንማር ብዙ ጊዜ ወስጄ ያስተማርኩት ትምህርትን እንመልከት። ቁጥር 21 ላይ 22 ላይ ብዙዎቻችሁ ያኔ ሳስተምር ስላልነበራችሁ ይሄንን ጉዳይ ልብ በሉት። አሁን ግን በሕግና በነቢያት የተመሰከረለት ምን ይላል? ሮሜ ምዕራፍ 3 ቁጥር 21 አሁን ግን በሕግና በነቢያት የተመሰከረለት የማን ጽድቅ? ስለዚህ ይሄ ጽድቅ የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። ሃሌሉያ! የእግዚአብሔር ጽድቅ ነው። ያለ ሕግ ምን አርጓል? ተገልጧል። ስለዚህ ሰዎች የሚጸድቁበት የእግዚአብሔር ጽድቅ ነው የተገለጠው። ስለዚህ ምር የሆነ የሂማን ጽድቅ አይደለም። እርሱም ለሚያምኑ ሁሉ የሆነ የእግዚአብሔር ጽድቅ። እግዚአብሔር ወንም ቁልልጭ የተብሎ ዝም ብሎ የሚቀር አይደለም የተገለጠው። ለአንድ ነገር የሚገለጠው ለአይን አምሮት ብቻ ነው። ነገር ግን ይሄ ግን ለሚያምኑ ሁሉ የሆነ ነው። ይሄ እግዚአብሔር ጽድቅ እንዴት ነው የሚገኘው? ማንን አምነን? በኢየሱስ ክርስቶስ በማመን የሚገኘው። ከዛስ እናንተ በእውነት ነው የምነግራችሁ፣ ፍዝዝት ያላችሁ ናችሁ። እኔ እንደዚህ ያለ ቃል ሰምቼ እኔ እውነት ነው የምነግራችሁ። አም ሪሊ አ ቻይልድ ዌን አይ ሪድ ዘ ባይብል አይ ቴል ዩ ዘ ትሩዝ ሃሌሉያ አላሉ። በቃ በእውነት ነው የምነግራችሁ። አያችሁት? በኢየሱስ ክርስቶስ በማመን የሚገኘው ብሎ ምን የእግዚአብሔር ጽድቅ ነው። እግዚአብሔር ይመስገን። እኔ ጆሮ እንደዚህ ሳነብ አንድ ጊዜ ሶስተኛ ፎቅ ሆኜ እንደዚህ እንትን ወርዳለሁ ልጆች አሉበት ቦታ እየሮጥኩኝ፣ ዛሬ ያየሁትን ነገር ልነግራቸው አልችልም ብላቸዋል። ምክንያቱም የእግዚአብሔር ጽድቅ ነው በኢየሱስ ክርስቶስ በማመን የተገለጠው። የእግዚአብሔር ጽድቅ ነው ይሄ የተገለጠው ለሚያምኑ ሁሉ ነው። እንዴት ነው የሚገኘው? በኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ የእግዚአብሔር በክርስቶስ የተገለጠውን ጸጋ ከመጠን ያስበለጠው ጽድቅ የማን ጽድቅ ስለሆነ ነው?
የእግዚአብሔር ጽድቅ ስለሆነ ነው ከመጠን የበለጠ። አሜን። ስለዚህ ዝም ብሎ አይነት አንድ መታዘዝ ሁለትም እንደዚህ እንዳትሉ አደራ። ዱልዱም ወንጌል እንዳታም ሻርፕ የሆነ በጣም ፔኔትሬቲንግ የሆነ ወንጌል ነው እግዚአብሔር የተመሰገነ። ስለዚህ ከመጠን ያለፈ ጸጋ፣ ለዘላለም ህይወት የሚያነግስ ጸጋ የሚያስገርም ነው እና ብዛቱ መለኪያ መጠኑ ማይታወቅ ጸጋ። ይህንን እንደዚህ ሊሆን የቻለበት ሚስጥር የጸጋው ምክንያት ኢየሱስ፣ ለዚህ ያበቃው ለኛ ላይ ያበቃበት ምክንያት የሱ ጽድቅ ነው፣ የሱ መታዘዝ ነው። ያ መታዘዝ የአምላካችን የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ መታዘዝ። ክብር ለእግዚአብሔር። አሜን። ክብር ለእግዚአብሔር። ስለዚህ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ጌታ ይመስገን።